ዛሬ ያምሯቸው ጤና የሚያጠያይቅ ዲዛይነሮች የፈጠሯቸውን ከማሳቅ አልፈው ዱላ የሚያስመዝዙ ፈጠራዎችን ከናላማቸው እያደረስኳችሁ እስከ ቪዲዮ ማብቂያ እንቆያለን። ከዚያ በፊት የዛሬ ቪዲዮአችን ከሳቅና ጨዋታ ይዘለለ ሌላ ጎንዮሽ ምክንያት እንደሌለው እንድትገነዘቡልኝ እፈልጋለሁ። ዝግጁ ከሆናችሁ ወደ ቪዲዮ ማለፍ እንችላለን። ስድስተኛ፣ ክሪስተን ስቱዋርት። ቲሸርት ላይ የሚጻፉ ጽሑፎችና የሚሳሉ ስዕሎች በበርካቶች ዘንድ ፈገግታን የሚጭሩ ናቸው። ይህ የምትመለከቱት ቲሸርት በትዋላይት ላይ የምናውቃት የተወዳጁ አክትረስ የክሪስተን ስቱዋርት ፎቶ ነው። ታዲያ ፎቶዋን ቲሸርት ላይ ማድረጋቸው ለእሱ ያላቸውን አድናቆት እንደ መግለጽ ሆኖ ሳለ ሴት እህቶቻችን ሲያደርጉት ይህን መሰል ገጽታን ይላበሳል። ይህን ቲሸርት አክትረሷ ብታየው ምነው ትዋላይትን ባልሰራሁት ባልታወቅ በቀረብኝ ብላ ከማማረር የምትመለስ አይመስለኝም። ነገር ግን ደመኛዋ ዲዛይነር በዚህ መልኩ ፍቅሩን ገልጾላታል። እኔም ፎቶዋን እንደተመለከትኩኝ ጆሮ ደግፍ እንደተያዘች ከመጠርጠር በተጨማሪ ከፋሚሊ ጋዩ ከግሌን ኳግማየር ጋር ተመሳስላብኛለች። ለማንኛውም የምታደንቁትን አርቲስት ፎቶ ቲሸርት ላይ የምታደርጉ ዲዛይነሮች አደብ እንድገዙ እያስጠነቀቅኩኝ ቀጣዩ አውቋበት ዲዛይነር ወደ ሰራው ፈጠራ ናቅና። አምስተኛ፣ ትሬን ኤንድ አፓርትመንት። ይህን ዲዛይኒንግ ከተመለከትኩኝ በኋላ ቪዲዮን አቁሜ ነዋሪዎቹ ምን አይነት ኑሮ እንደሚመሩ ሳስብ የእኔ ኑሮ ምን ያክል ቅንጡ እንደሆነ ተገነዘብኩኝ። ነገሩ ምንድን ነው የሚል ጥያቄ ከተፈጠረባችሁ አሁን ከስር መሰረቱ አብራራላችኋለሁ። ይህ አፓርታማ በቻይና ቾንኪን ውስጥ የሚገኝ አፓርትመንት ሲሆን ባቡሩ ቀን ተሌት እያጓራ መሬቱን እያንቀጠቀጠ ሲመላለስ ይውላል። ባቡሩ የሚያልፍበት አንድ ሙሉ ፍሎር ክፍት ሲሆን ባቡሩ በተመላለሰ ቁጥር ያማረሩ ከጦር ሜዳ ያልተናነሰ ውሎና ዳር እያሳለፉ ማረፊያ ብለው በገዙት ቤታቸው ሰላማቸውን ያጣሉ። እዚህ አፓርታማ ዘለግ ያለ ዓመት የኖረ ሰው ነገሮችን የመቋቋም አቅሙ እጅግ ከፍተኛ የሆነ የኑሮ ውድነት ከሚጮህበት ባቡር ያነሰ ኃይል እንዳለው የሚያምን ከብረት የጸና ሰው ነው። አራተኛ፣ ቤንች ስፓይክስ። አጋነን ካበሉኝና ይህ ዲዛይነር እንደ ስራው ከሆነ ቅጣት የሚባለው ቃል በሱ ዘንድ አቅም ያጣል። ያም ሆኖ ስራውን ነግሬያችሁ ለስራው የሚመጥን ቅጣት ምን እንደሚሆን ፍርዱን ለእናንተ ትቼው ፍርዳችሁን ኮመንት ላይ ጠብቃለሁ። ናላችሁ የዲዛይነሩ የስራ ውጤት ይህ የምትመለከቱ ሲሆን በህዝብ ማረፊያ ስፍራ በሚገኝ ወንበር ላይ የሾሉ አልሙኒየሞች ወደ ላይ ይወጣሉ። እነሱን ለማስገባትና ተደላድሎ ለመቀመጥ እንደ ህዝብ ስልክ አሊያም እንደ ጆተኒ ወደ ኮይን ስሎቱ ሳንቲም መክተት ግድ ይለናል። ሳንቲም አስገብቶ የተቀመጠው ሰው ሲነሳ እኒያ ሹል አልሙኒየሞች ዳግም ከፍ ብለው ይወጣሉ። ዲዛይነሮቹስ አንድ ይለይቶላቸዋል። እኔ ከሁሉም በላይ አግራሞትን የጫሩብኝ ከፍለው ሀገር ሰላም ብለው የሚቀመጡ ሰዎች ናቸው። እኒህን ሰዎች ፈንጂ ረግጦ ተደላድሎ ከሚቆም ሰው ለይቻላቸውም። ለማንኛውም ይህን ማድረግ ለምን አስፈለገ የሚል ጥያቄ ከተፈጠረባችሁ የፈጠራ ዋና ዓላማ በምሽት ሰዓት የጎዳና ተዳዳሪዎች ወይም ቤት አልባዎች እንዳይተኙበት ለማድረግ ሲሆን እኒህ ቤት አልባዎችን ለማሸሽ ከዚህ ውጪ ወንበር እንደመቆለፍ፣ ሲመሻሽ ወንበሮችን እንዳይመቹ አድርጎ እንደማጣጠፍ፣ እንዲሁም የሾሉ ኮንክሪቶችና ድንጋዮችን በመሬት ላይ በማድረግ ቤት አልባዎችን ለማሸሽና ለማባረር በማለም ነው። ሶስተኛ፣ ፕሌይግራውንድ። አሁን ወደማሳያችሁ የህፃናት መጫወቻ ስፍራ ልጆቻችሁ ሲያስቸግሯችሁ መቅጣት ፈልጋችሁ ሳይመቻችሁ ሲቀር አሊያም ጨዋታ ጨዋታ እያሉ ጥናቱን ሲዘነጉት ወደዚህ ስፍራ ይዛችኋቸው ኑ። ከዚህኛው ሲጀምርላችሁ ከመንሸራተቻው ይልቅ ወደ ሸርታቴው የሚወጡበት መሰላል ለመንሸራተት የሚመች ይመስለኛል። የዚህ ሸርተቴ ዲዛይነር የልጅነት ታሪክ የሌለው ከሌላ ፕላኔት የመጣ እንዲሁም ለልጆች ያለው አመለካከት ከተለምዶ በተቃራኒ የሆነ ነው። እዚህኛው ሸርተቴ ላይ የተቀመጠው ህፃን ሸርተቴ ሊጫወት ሳይሆን የእቃ ማንሻ ፓሌት ላይ ተቀምጦ እቃ ለማንሳት እየጣረ ይመስላል። ይህኛውም ሸርተቴ በእኒህ የትውልድ ጠንቅ ዲዛይነሮች ለአገልግሎት በቅቷል። ታዲያ ከሁለቱ የከፋ አንድ ሸርተቴ ያሳይቻችሁ የሸርተቴ ምዕራፌን ላጠቃልል። ምናልባት ከወንዶች ይልቅ ይህን ፎቶ ሴት እህቶቻችን ትረዱታላችሁ። ምንድን ነው ካላችሁኝ
ስሙን እርግጠኛ ባልሆንም እንደ ድንችና ካሮት ያሉ ነገሮችን የሚፈቀፍቅልን መፈቅፈቂያ ነው። ታዲያ ይህን ግኝት ወደ ሸርታት ያምጥተው የተፋቀ ትውልድ ለመፍጠር ታትረው የሚሰሩ የአገር ተረካቢ ጠንቅ ዲዛይነሮች አሉ። ሁለተኛ፣ ኤቲኤም ማሽን። ይህ የምትመለከቱት ኤቲኤም እጅግ ከፍ ያለ ቦታ ላይ የተቀመጠ ረዘም ያለ ሰው ብቻ እንዲገለገልበት ታስቦ የተሰራ ሲሆን አጠር ያለ ቁመት ያላቸው በመተዛዘል እንዲሁም ተጨማሪ ወንበር በመጠቀም ብራቸውን ያወጣሉ። እንደኛ ሀገር የካሽ እጥረት ያለባቸው ሀገራት ይህን መንገድ ቢጠቀሙ ተመራጭ ይመስለኛል። ታዲያ ከዚህ በተቃራኒ ወደ መሬት የወረዱ ኤቲኤሞች በኒውዮርክ ባሉ ጎዳናዎች ላይ ይስተዋላሉ። እኒህ ደግሞ አጠር ያለ ቁመት ላላቸው ሲሳይ፣ ለረጃጅሞቹ ደግሞ ስቃይ ናቸው። ኤቲኤሞቹ ከመሬት 15 ኢንች ርዝማኔ ሲኖራቸው ተገልጋዮች መሬት ላይ ተቀምጠው ይጠቀማሉ። ይህ ደግሞ በሀገረ ራሻ ያለ ሲሆን አታውጡብኝ በሚመስል መልኩ ደንበኛን ከግድግዳ ጋር አጠብቆ ገንዘቡን እንካችሁ የሚል ኤቲኤም ነው። እርግጥ ነው ሰዎች ሳይጣበቁ መውሰድ ይችላሉ። ያም ሆኖ ሰዎች ለፍተው የሚያመጡትን ገንዘብ በዚህ መልኩ ተሰቃይተው መቀበላቸው ልብ የሚነካ ቢሆንም ዲዛይነሮቹን ፈጣሪ ይላችሁ እያለን ወደ ቀጣዩ እናምራ። አንደኛ፣ ዎኪቶኪ ቢልዲንግ። ይህ ሰማይ ጠቀስ ህንፃ ዎኪቶኪ የሚል መጠሪያን የያዘ መገኛውን በለንደን ያደረገ ህንፃ ነው። ህንፃው በአሰራሩ ላይ ምንም አይነት ጉድለት ባይኖርበትም አንድ እንከን ግን ነበረበት። እንከኗም በፀሐይ ትይዩ መሰራቱ ነበር። ታዲያ ይህ ምን ችግር አለው ካላችሁኝ፣ ህንፃው የማንጸባረቅ አቅሙ አሊያም ምላሽ የመስጠት አቅሙ ከፍተኛ ሲሆን ወደ መስታወቱ አርፋ የተመለሰችው ፀሐይ በምታርፍባቸው እቃዎች ላይ ከፍተኛ የሆነ አደጋን ታስከትላለች። በዚህም በነጸብራቁ ትይዩ ያሉ እቃዎች የሚቀልጡ ሲሆን ለደቂቃ ፓርክ አድርገው ሲያልፉ የመኪናዎቻቸው ቦዴ ከፍተኛ ጉዳትን ያስተናግዳል። በዚህም የጃጓር ኤክስጂ መኪና ተጠቃሽ ነው። የመኪናው ባለቤት ፓርክ አድርጎ ሲመለስ የመቅለጥና የመጨራመት ባህሪን አሳይቷል። ከዚያም ባለፈ የአይን ብርሃንን እስከ ወዲያኛው የሚነፍግ ጨረር ህንፃው የሚለቅ ሲሆን ዲዛይነሮቹን አስተችቷቸዋል። ቪዲዮአችን ይህን ይመስል ነበር። ከሰዓታት በኋላ በሁለተኛ ቪዲዮ እስከምመጣ በቀጣይ እንድሰራላችሁ የምፈልጉትን ቪዲዮ በኮመንት ላይ አድርሱኝ። አለኝታነታችሁን ለማወቅ ሰብስክራይብ እና ላይክ እያረጋችሁ ቆዩኝ።